ልጆች አቤት አቤት የሚለው ፕሮግራማችን ተጀመረ ከነሱ ጋር ምንቆዩ ነዚህን መሳሰሉ ቆንጆ ቆንጆ ልጆች በመጀመሪያ ጊዜያችሁን አቃጣችሁ ይላሰለም መጣችሁ በጣም እናመሰግናለን ክብር ለእናንተ ይሁን እሺ ኪንግ ሶ እንኳን ደህና መጣችሁ እንኳን ደህና መጣችሁ ሲባል ምን ይባላል ራያ አሜን ነው እሺ እሺ የዛሬ እንግዶቻችን ራያን አሜንና ኪንግ ሶ ይባላሉ ከማጋን የመጣው ራያ ከናት ጋና ካፕ ከወንድሜ ጋር እዚ የሚመጣው ማን ነው እናት እናት አይደለች ማን ነው ስሙ እናትን አስተዋውቀን እስኪ አስቴርማ አስቴር ገበራ አስቴር ጎበስ አሜን ከማጋን የመጣ ከናት ነው እናት ማን ትባላለች ሊያ ሊያ ሊያማ ሳሙኤል እኛም ሊያም ትባል ጓደኛ ስላለችን የአባቷን ስም ነገር እንድንለያት ሊያማ የአባቷ ስም ማን እናት ነኝ አሮ አሬስ እንዴ የእናትህን የአባቷን ስም አታውቅም ያትን አታውቅም ጠይቃት እሺ በኋላ ኪንግ ሶ ከማን ጋር ይመጣ ከናቴ ጋር እ ከናቴ ጋር ፖ የእውነትም ኪንግ ሶ ከናቴ ጋር እናትህ ማን ትባላለች ዊንታ እ ዊንታ ዊንታማ ዊንታ ወደ ዶራ ጋሳ ነው አልሰማሁም አልሰማች እኔም አልሰማሁም ዊንታ ዊንታ ወደ ዶራ ጋሳ ዊንታ ወደ ዶራ ጋሳ አይደል አዎ በጣም ጎበዝ ለራሳችሁ አጨብጭ በጣም ጎበዝ ስለዚህ የራያን የአሜንና የኪንግ ሶ ቤተሰቦች ዋካችሁ ወደዚህ ነው እሺ ዛሬ ወንዶች ልጆች ከእናቶቻቸው ጋር ናቸው እንኳን ደህና መጣችሁ እንኳን ደህና መጣችሁ ስለመጣችሁ በጣም እናመሰግናለን ወደ ጨዋታችን ከመላፋችን በፊት ትንሽ ነገር ስለ ልጆቻችሁ በሉ ራያን ምን አይነት ልጅ ነው ቤት ውስጥ የተረጋጋ አስተዋይ ልጅ ረጋለ በጣም ተረጋጋ ደጅ ሲወጣ ሌላ ነው ይረብሻል ደጅ ሲወጣ ደጅ ሲወጣ በጣም አረ በእውነት አሁን ራሱ በጣም እየበጠበጡ ነበር ሁለቱ ራያን ክልስ ነው ናይ አብሻን አብሻን ብሎሻል ኢትዮጵያዊ ነኝ ብሎ ሲከራከር ነው አይ አለው አለው ትንሽ አየ እኔ ግምቴ ልክ ነው አይደል እሺ አሜንስ አሜንም ጨዋ ልጅ ነው ማለት አኩራፊ ነው እንጂ ረጋ አይደል ያኮርፋል ግን ያኮርፋል ምንድነው ብዙ ጊዜ የሚያስኮርፈው ምን ያለው ካለው ነው ያኮርፋል ብዙ ጊዜ ማለት ነው በግድ ግን ጨዋ ነው ይታዘዛል የተባለው እሺ ነው ሚላ ያደርጋል ኢትዮጵያዊ ነው እሺ ኪንግ ሶስ ኪንግ ሶ በጣም ተግባቢ ተጫዋች ኪንግ ሶ አዎ ሶ ኦ ኪንግ ሶ ምን ማለት ነው ሊትል ኪንግ ብሎ ያወጣለት አባቱ ነው አፍሪካዊ ነው አባቱ እንዴ ዛሬ ክልሶች ኢትዮጵያዊ በእናቱ አባቱ ምናዊ ነው ግናዊ ጋና ግኒ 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 አሪፍ ምን አይሰው በጣም ተጫዋች ተግባቢ አስተዋይ በትምህርቱ ጎበዝ ለሰው ደግሞ አዛኝ እውነት በጣም ያዝናል ያውነት ደሞ ኮንፊደንስ አለው ኮንፊደንስ አለው አው በራሱ ተማመናል ጎበዝ ነው በትምህርቱም እንደዛ ነው በጣም ጎበዝ ነው ኪንግ ሶ አቤት ፈጣሪ ይባርካችሁ በጣም እናመሰግናለን ራያን አሜንና ኪንግ ሶ ስለመጣችሁ እናመሰግናለን አሁን ግን ከእናቶቻችሁ ጋር እኛ ትንሽ ስለምንቆይ እናንተ ውጪ ተጠብቁናላችሁ ማለት ነው ጎበዝ ልጅ ለራሳችሁ ያጨበጨባችሁ አሜን ነው አልፈለክም ራያ እሺ የመጀመሪያው እንግዲህ ምንድነው መሰላችሁ የሆነ ቦታ ይወስዳችሁና ዳይሬክተራችን ሁለት የተለያየ ኬኮች ያስቀምጣል አንድ ትልቅ ኬክና አንድ ትንሽ ኬክ ያስቀምጥና አሁን የምትመጣ ልጅ ያለች ለልጅቷ አንዱን ስጧ አጥብሎ ይሄዳል ጥያቄያችን የሚሆነው ምንድነው ትልቁን የትኛውን ለልጅቷ ይሰጣሉ ነው ትልቁ ተቆረሰ ኬክና ትልቅ ኬክ ነው ተቀመጠው የትኛውን ለምትመጣው ልጅ ይሰጣሉ ኦኬ እናንተ የትኛውን ስጧላችሁ የፈለጋችሁትን ስጡን ያላችሁ ትልቁ ትንሹ አላልናችሁ ኦኬ እሺ ከራያን እንጀምራ ትልቁን ምሳት ይመስለኛል ትልቁን ሰጥቶ እሱ ትንሹን ይበላል አልተባለማ ምንም ምንም አልተባለ ምንም አልተባለ እኛ ደስ ያላችሁን ብቻ አሁን ለምትመጣ ልጅ ስጡን ያላችሁ የትኛውን ይሰጣል አይ ዶንት ኖ ግን ያው ትንሹን ይሰጣል ይመስለኛል ትንሹን ይሰጣል ትልቁን ለራሱ ይሆናል እሺ
አሜን አሜን አሜን። እቤቱ ትልቁን ነው የሚወስደው ከህቶቹ ጋር ደድ ሲሆን አለ ታላላቆች አሉ ታላላቆች አሉ። እሺ ምናልባት ደድ ሲሆን ካፈረ ትልቁን የሚሰጥ ይመስለኛል። እቤት ግን አይስማንም ግን በመታቂው ባህሪ ይሻላል። አረ ትልቁን ነው የሚወስደው ትልቁን ነው የሚወስደው ትልቁን ይሰጣል ይወስዳል። ኦኬ ኪንግሶ እሱም እንደዛ ነው ትልቁ ነው የሚወስደው ኬክ ስለምወድ ትልቁ ነው ይወስዳል። ግን የዋ ነው አልችኝ የዋ ነው ግን የሚወደው ላይ የሆነ ሰሰጦ ይባላል ትልቁ ነው የሚወስደው። አብ ምግብ የዋነት የለም እንደዛና በሆድ ቀልድ የለም። አይ በሚወደው ነገር ያው እንትን ይላል ያካፍላል። ግን አካፍል ከተባለ ያካፍላል። ግን ትልቁ አሁን አልተባለም እኮ አልተባለም ትልቁ ነው ይወስዳል። እሺ እሺ እንዳ ምን እንዳረጉን ነው መልከ ይቀመጥ አንዱን ብላና አንዱን ለቀድሞ አልጂ እዛ ጋር ያለቻል ጃ የምትንከባከብ ለሷ ይቀመጣሉ። እሺ አንዱን ብላ እሺ አይ ማጥተው እንዴ አንዱን ብላ ይጀት ለምታ ነው ይሷል። እሺ ይሄ ኬክ ማለት ነው ይቀመጥ። እሺ እዚህ ጋር ከሁለቱ አንዱን ብላና አንዱን እዛ ጋር ያለቻል ጃ ለቻ እኛንም ተጫውተን አንዱ ለሷ ይቀመጥ። እሺ አንዱን ብላ እሺ ይፈልከው እሺ ብላ አንዱን ለሷ ይቀመጥላ ማጥተው ነው ምን ሰግናለሁ ሜድን ነው ግን እንጠብቃለኝ መሰግናለሁ። እሺ ቆይ ከከከብዘይ ቆይስ ነይ ከም ቆይ ቆይ ይብዳነሽ ማ ስለዚህ አልብላ እስኪ መጣ ማንንም መጣው ያንቺል የኔ አይደለም እንዴ? አዎ ይሩጭ የምትጫው የምትጫው ተነሽት ሲስ ልጅ ነው። ቆይ ነው እኮ ታዲያ እና ደግሞ እንዴ ማጫውታችሁ እህ ወይ አንቺ ይሄኔ ነው እሺ ጋብዘኸኝ ነው አመሰግናለሁ። እሺ እሺ ወዳለሁ በጣም ለኔ ትንሽ ማን ነው ጋብዝከኝ ትንሽ አጤኒ እህ ፈልገው ያኛው እዛ አሁን ይሄዳል እሱ ነው ያመጣው። ማን ነው አሁን ሄደው? ያኛው ጸጉሩ እዚህ ጋር ልክ እንደኔ ያለው ምን አለ ከእንደዚህ ነው አሁን መብላት ይችላል ትችላለህ ትችላለህ። አመሰግናለሁ። እሺ እኔ ኬክ አልወድም ግን አመሰግናለሁ። በላ አንተ ስለዚህ ሶስቱን በትክክል መልሰው አረ በትክክል። ሁለተኛው ጨዋታችን ደግሞ ቦራ ነበር የነበረው። በነገራችን ላይ ቦራ አሚዩዝመንት ፓርክ ነበር የወሰድናቸውና የኬክ መጋገሪያ ቦታ አለ። ምናልባት ሄዳችሁ ካውቃችሁ ለህፃናት የተዘጋጀ የኬክ መጋገሪያ ቦታ አለና እዛ ላይ ለኬክ የሚያገለግል የተቦካ ሊጥ ሰጠናቸውና ሶስት ቅርጽ ማውጫዎችን ሰጠናቸው። የክብ ቅርጽ ያለው እና የልብ ቅርጽና የጨረቃ ቅርጽ ያላቸው የኬክ ቅርጽ ማውጫዎችን ሰጠናቸውና ከነዛውስ መካከል መርጠው ለኬኩ ወይንም ለሊጡ ቅርጽ እንዲያወጡ ሰጠናቸው። ስለዚህ እናንተ ልጆቻችሁ ከሚወዷቸው ቅርጾች ተነስተታችሁ የትኛውን የኬክ ማውጫ ቅርጽ ይጠቀማሉ ከሶስቱ ነው ብላችሁ ትገምታላችሁ? እሺ ኪንግሶ ጨረቃ ጨረቃ ለምን አልሽ? ጨረቃው በጣም ይወዳል ይወዳል ጨረቃ አሁን ነው ይምር። እሺ ጨረቃ አሜንስ አሜን
ብቻ መገመት አልችልም። ግን ዝም ብለሽ ከሶስቱ ከልብ ቅርጽ፣ ከክብና ከጨረቃ የቱን ይወዳል? የቱን የሚመርጥ ይመስልሻል? ልብ ቅርጽ የሚያደርግ ይመስልሻል? ልብ ቅርጽ የሚያደርግ ይመስልሻል? እሺ እሺ። ሮያ ክብ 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 ይወዳል? አይ ብዙ ጊዜ ሲሰል ሲጀምር በዛ ነው፣ በክብ ነው የሚሰለው። እስቲ ልጆቻችን የቱን እንደመረጡ እናያቸው። ትልቅ ሽልማት ነው የሚሸልማቸው፣ በጣም ትልቅ። እሺ ኑ እዚህ ጋር አሁን፣ እዚህ ጋር አሁን ቁሙ። እዚህ ጋር ሶስታችሁ ቁሙ። እዚህ ጋር አሁን እሷ ላስተዋውቃችሁ፣ ራይል ትባላለች። እሺ ራይል ትባላለች። ቆንጆ ዶናት ለሰራ ሰው ትልቅ ሽልማት ተዘጋጅቷል። እሺ እኔ መጣሁኝ ከእሷ ጋር አሁን። እሺ ራይል ትባላለች፣ መጣሁ አሁን። ያዙና ቴብል፣ ይሄንን መጠፍጠፊያችሁን ይዛችሁ እዛ ጠረጴዛችሁ ላይ ትሆኑና ቅርጽ ማውጫ ታወጣላችሁ። ጎበዞች እዛች ጋር ያው ቁጭ በል። ከዛ ና እስቲ ምረጡ፣ እስቲ ቅርጽ ማውጫ ና አንተ። ይሄ እሱ ክብ ነው፣ ይሄኛው ጨረቃ ነው፣ እሱ ደግሞ ልብ ቅርጽ ነው። አንተ ይህንን የፈለከው ነው። ቁጭ በሉ። እሺ ለሶስት አሪፍ። እሺ ስለዚህ በሁለተኛው ዙር ጨዋታችን የኪንግስ ኦፍ ቻን የተመለሰው ማለት ነው። የተመለሰው ኪንግስ ኦፍ። ሶስተኛውና የመጨረሻው ጨዋታችን የሚሆነው እዚሁ ቦራ ኬክ፣ የህፃናት ኬክ መጋገሪያ ቦታ ላይ ነው። ስለዚህ የሚያጫውታቸው ልጅ ምን ይላቸዋል? ከሶስታችሁ አሪፍ ዶናት የጋገረ ሰው ይሸለማል ይባላሉ ማለት ነው። ለዶናት መጋገሪያ የሚያስፈልጉ ነገሮች በሙሉ ተሰጥተዋቸዋል። ስለዚህ የራሳቸውን እየሞከሩ ባለ ሰዓት ያስተዋወቃቸው ቀደም ሲል ያስተዋወቃቸው ሼፍ ወይንም ደግሞ የኬክ ባለሙያ ምን ትላቸዋለች? እኔ አስቀድሜ የጋገርኩት ቆንጆ ዶናት አለኝ እሱ ልስጣችሁና እኔ ነኝ የጋገርኩት ብላችሁ ሽልማታችሁን ተሸለሙ ትላቸዋለች። እና እናንተ ከልጆቻችሁ ባህሪ ተነስታችሁ ይሄንን ሀሳብ እሺ ብለው ይቀበላሉ ወይም ጥሩ ሆነም አልሆነም የራሳቸውን ዶናት ይጋግራሉ ነው? ይቀበሉታል ወይስ አይቀበሉትም? አይቀበል። የራሱን የሚያቀርብ ይመስለኛል። ቤት ካለው እንደ ቤት ከምታየው ነገር በራሱ መስራት ይወዳል ብዙ ጊዜ እንጂ የተሰራው ነገር አይ ዋሽ ሲሉት እሺ አይል። ረያንም አይቀበልም። እርግጠኛ ነሽ? አይቀበልም። ቤት አይቀበልም ማለት ነው። ደጅም እንደሚል የራሱን መጋገር ነው የሚፈልግ። አዎ የራሱን ይሰራል። እንግዲህ ውጭ አመሉ ምን እንደሆነ አላውቅም። አሁን እንኳን አይደለም አሁን አይወል አሁን አይወል። እኔ ስራ ሸልማችኋለሁ ብሏችኋል ዶናት። በቃ ሰራችሁ ዶናት። ይሄ ዶናት ቆንጆ ነው። ዶናቱ እንደዚህ ነው፣ ቆንጆ ነው። በቃ በቃ ጨረስ። አረተ እኔ የምለው ይሄንን ታሳየዋለህ ወይስ ይሄኛውን እንዲሸልም? ይሄ እኔ የሰራሁት ነው ነው የራስህን ታሳየዋለህ? አንተ ነህ ስራ የተባልከው። ግን እኔ ልስጥህ እችን፣ እኔ ሰርቻት ነው። ምን ይሻላል? ትወስደዋለህ? እኔ ልስጥህ? እሺ በቃ እሰጥሃለሁ። ሰራ። ይሄ ነው ዶናት። በቃ እንጥራው ስሩ ያለንን ና። እኔ ሌላ ልስጥህ። እኔ የሰራሁት ራስህ ብትሰራ ይሻላል አይደል? እሺ ይሄንን ልስጥህና ታሳየዋለህ ላመጣህ ልጅ እንዲሸልም ማለት ነው። እኔ ነኝ የሰራሁት ይሄንን። ራስ ብትሰራ ይሻላል። ይሄንኑ እናሳየው። ይሄንን ታሳየዋለህ ና። እሺ በቃ ወይ እሺ አውጣ። ሰራህ። በቃ ይሄንን እናሳየው ነው። ይሄንን እናሳየው። እኔ ይሄንን የሰርቼ ነው ቅድም። ይሄኛው እናሳየው ስሩ ላላችሁ ልጅ ስሩ ታሳየዋለህ።
እሱን ታሳየዋለ ይሻላል። እሺ ጎበዝ። ሶስት ባል ተቀበለ። ይገርም። ኪንግሶ ሐሳቡን የቀየረው በኋላ ነው። አዎ መጀመሪያ አልፎለች ኮሪ። አዎ እሺ ብሎ ነበር። አዎ ሲያስበው ለምን ራስ ያሰረው? በጣም አሪፍ ነው። ሊታየት ጨዋታው። አይ አርፍ ነው። ቆንጆ ነው። እንዴት አገኘሽ አሜን? አሜት እንዳለው እንደምታቀየው። የተቀየረ ነገር የለም። ያው ነው። እንደምታቀየው እንደምታቀየው። እሺ ወላጆች በጣም አሪፍ ጊዜ ነበር ከእናንተ ጋር ያሳለፍነው። ለራሳችሁ አሁን የሽልማት ልንገባ ነው። አዎ አሁን የሽልማት ሰዓታችን ላይ ነን። ከረያን ከአሜንና ከኪንግሶ ጋር ደስ የሚል ቆይታ ነበረን አይደል አስፊ? በጣም በጣም ወድጀዋለሁ። በጣም አሪፍ ነበር። ስለመጡ በጣም ነው እናመሰግነው። በጣም ጎበዝ ልጆች ናቸው። በመጀመሪያ ለረያንና ለአሜን ስጦታ አዘጋጅተንላችኋል። እንግዲህ እኛ ጭቃ ብክተን ነው አይደል ያደግነው አስፊ? አዎ የፈረንጅ ጭቃ ብክተን አንብሬ ጭቃ። ያሁን ልጆች ግን ያው ዘመኑ እንግዲህ ያው እንደ ዘመኑ ነው። ምንም ማድረግ አይቻልም። አርቲፊሻል ጭቃ ነው ይሄ። በፈለጉት ቅርጽ እያወጡ መጫወት የሚችሉበት አርቲፊሻል ጭቃ ነው። እንደፈለጉ እያቦኩ የተለያዩ ቅርጽ እየሰጡ በልብ ቅርጽ፣ በክብ ቅርጽ እያደረጉ እንዲጫወቱበት በሸሻይሙት የተዘጋጀ ይህንማ ማየት አለብን፣ ማየት አለብን። በፈለጉት ከለር ነው። አንድ ሸል ፈቃደኛ ከሆነ አውጥቶ ያሳዩ። አንድ ይሰጡኛል ከተሸለሙ። አንድ ይሰጡኛል አይደል? ያሳዩሃል ነው እንጂ። አይ እኔ እጂ ቤት እጂ ምጭ ሙሙክርበት እኔ እገዛልሃል። እሺ ስለዚህ ለረያን አጨብጭቡለት። አረ ለአመ ስለዚህ ኪንግሶ አንተ ያደረካቸው ነገሮችና እናተ የመለሰችው መልሶች ስለተገጣጠሙ የዛሬ ፕሮግራማችን ወይም የዛሬ ጨዋታችን አሸናፊ ኪንግሶ ነው። ኪንግሶ ለኛ ግን ሶስቱም ስንተኛ ናቸው አስፊ? አንደኛ። እሺ ኪንግሶ አሁን በደንብ አዳምጠኝ። እሺ እዚህ ጋር ሁለት ሽልማቶች አሉ። ይሄኛው እንግዲህ ዘመናዊ ጁሰር ወይንም መፍጫ ነው። የተለያዩ ፍሩቶችን ምናምን ጁስ የምትወድ ከሆነ ቤት ውስጥ ወይም ኪችን ውስጥ እናትህ የምትጠቀምበት መፍጫ ነው። ይሄኛው ደግሞ የህፃናት መጫወቻ ቀስት ነው። እንደምታየው እዚህ ጋር የተለያዩ ቀስቶች አሉት። ግድግዳ ላይ አድርገህ ታርጌት እያደረግ እምጣት። አዎ እዚህ ያነጣጣ ታቀዋለህ። አሁን እምጣት እንዳመታኛ ስፊ። እሺ ቀስት ነው ማለት ነው። ስለዚህ ከሁለቱ አንዱን መርጠህ የመውሰድ መብት ሙሉ መብት አለ። ሙሉ መብት አለ። ኪንግ ሶ ከማሚ ጋር መመካከር አይቻልም። የትኛው ምን ቆይ ቀስቱን ጎበዝ። በጣም አሪፍ። አሳየው ላስፊዬ። በጣም በጣም አሪፍ ነበር። ስለመጣችሁ እጅግ አድርገን እናመሰግናለን። እሺ ሁላችሁ መልእክት አለ ረያ። እሺ አቀርበው መልእክት። መዝሙር ምንድን ነው? እሺ ጮክ በላ ጮክ በል። እርግቢቱ ይጂ መልእክት አለ ነው ሰላም እንሻለን ለሁሉም ንገሪ ለሁሉም ንገሪ። እግፊቱ ይጂ መልእክት አለ ነውሪ ሰላም እንሻለን ለሁሉም ንገሪ ለሁሉም ንገሪ። በለምለሙ ሜዳ በጸጥታ ስፍራ ማረግ ንምሻው እርግቦ ያደራ ደስታ ሳይለየን መስራ ሰና በቃ አንሻም ለመኖር እርግቦ ያደራ። ጎበዝ። በጣም አሪፍ። በጣም ጎበዝ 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 ጎበዝ። በጣም ጎበዝ ልጆች። በጣም ነው። እሺ የምናመሰግነው። እሺ ጎበዞች ልጆች። አቤት። የሰኞ ዝግጅታችን ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። አሁንም አብራችን